الحمد لله. እሺ እህታችን አጠገብህ ናት? طيب እሺ አገናኘኝ አንዴ። ሄሎ ሰላም ሰላም እህታችን ሰላም ነሽ? ሰላም ነኝ። ማሻአላህ ወደ እስልምና መግባት ፈልገሽ ነው? አዎ طيب እስኪ ለመስለም የፈለግሽበት ምክንያት ልትነግሪኝ ትችያለሽ? ለመስለም የፈለግሽበት ምክንያት አቤት እቺ ምክንያትሽ ምንድነው ማለት ነው? በምን ምክንያት ነው ለመስለም የፈለግሽው? አይ መጀመሪያ ክርስቲያን ነበርኩ። ማዘርም ማዘርም ወንድሞቼ ሁሉም ሙስሊም ናቸው። እኔ አጎቴ ጋውኜ ጴንጤ ሆኜ ነበርኩ። ጴንጤ ነበርሽ ነው? ጥሩ። አሁን በቃ እኔ እንደምለው ተከትለሽ ሻሃዳ መስክሪ። አሽሃዱ አሽሃዱ አላ ኢላሃ ላ ኢላሃ ኢላላህ ኢላላህ ወአሽሃዱ ወአሽሃዱ አነ ሙሐመደን አነ ሙሐመደን ረሱሉላህ ረሱሉላህ ወአሽሃዱ ወአሽሃዱ አነ ዒሳ አነ ኢላ ዒሳ አነ ዒሳ እብኑ መርያም ወዱ መርያም አብዱላሂ አዱ ማርያም ወረሱሉሁ ورسوله لا إله لا إله إلا الله إلا الله ما شاء الله وعمر نرمون لك مهلن كأن دو الله بكر وي كأن دو الله بكر بحق أمي ملك ما أنم ملم بحق أمي ملك ما أنم ملم نبي محمد نبي محمد يا الله ملك تنيانا أقل قاينا تشو نبي محمد أعلى والبين نبي محمد بي ነብይ መሐመድ የአላህ መልእክተኛና የአላህ መልእክተኛና አገልጋይ ናቸው። አገልጋይ ናቸው። ነብዩ ኢሳም ነብዩ ኢሳም የመርየም ልጅ የመርየም ልጅ የአላህ መልእክተኛና አገልጋይ ነው። የአላህ መልእክተኛና አገልጋይ ነው። እስላም ሐቅ ነው ብዬ መሰከርኩ በይ። እስላም ሐቅ ነው ብዬ መሰከርኩ። አላሁ አክበር። ማሻአላህ ማሻአላህ። አላህ ተባቱን ይስጥሽ። አላህ ይወፍቅሽ። እስከ መጨረሻው ድረስ በዲን አልኢስላም ላይ አላህ ተባቱን ይስጥሽ። ማሻአላህ። አሁን ባለሽበት አካባቢ ስለ እስልምና ትምህርት አንዳንድ ነገሮችን ከሙስሊሞች ወንድሞች እህቶችሽ በመሆን መማር፣ መጪው የረመዳን ወር ነው ኢንሻአላህ፣ ለረመዳን ጾሙም መዘጋጀት በቃ የበተለይ እስልምና በእውቀት ላይ ነው ሁሉም ተግባሩ ማለት ነው። ስግደቱንም በእውቀት ነው የምንሰግደው፣ ለሱ የሚገባ የሆነ ትምህርት ስላለ የአላህን አንድነት መማሪያ ትምህርት አለ። የተውሂድ ትምህርት ይባላል። ስለ እያንዳንዱ ተግባራቶች ትምህርት ያስፈልገዋልና መማር አስፈላጊ ነው። ባለሽበት ቦታ እንደ ሴትነትሽ ሰላት የማሰግጅበት ወቅት ይኖራል። የወር አበባ ስትሆኚ ስጨርሽ ቀጥለሽ መስገድ ነው። ያሳለፍሽውን ያልሰገድሽውን ጊዜ ክፈይ አይባልም። ጾም ግን ከሆነ ያለፈውን የረመዳን ወር ከሆነ በረመዳን ወር ውስጥ ለሰባት ቀናት ያህል ብቻ የወር አበባ ከሆንሽ ቀናቶቹን ትቆጥሪና የረመዳን ወር ካለፈ በኋላ ሌላውን ጾም ስታበቂ ከዛ እስከሚቀጥለው አመት ረመዳን ጊዜ ያልጾምሽውን መካስ ትችያለሽ ማለት ነው። እና የቀሩ ትምህርቶችን ደግሞ በአካባቢ ስኖ ከወንድሞች ጋር በመሆን መጽሐፍቶችንም በማንበብ ትምህርቱን መከታተል አለብሽ ነው። እሺ እሺ። በርቺ በርቺ እህታችን፣ አላህ ይጠብቅሽ ባለሽበት። እሺ። ስምሽ ማን ነበር? ስምሽ የመጀመሪያ ስምሽ? ስሜ ምስክያ። አቤት ምስክያ። አሃ፣ አሁንም በሱ ነው በቃ መጽናት ያለበት። በጣም ጥሩ ነው። በቃ እሺ እሺ። አንዴ ስጭኝ ወንድማችን። ኡስታዝ ጀዛከላ ኸይረን። ወያክ ወያክ። ማሻአላ። አሁን በማስተማሩ ላይ እናንተ መበርታት አለባችሁ፣ በተለይ መጽሐፍቶችንም እየሰጣችሁ። ቡና የሚሰራበት ነው የምትሰራውና እንዲያጠናክሯት ሙስሊሞች ናቸው እንዲያጠናክሯት፣ ምን እንዲያስተምሯት፣ ሁሉ ነገር ተጎሏ እንዲሆኑ ነግሬያቸዋለሁ። በጣም ጥሩ። ከፊሮች ደግሞ እዛ አካባቢ ሄደው ለምን ሰለምሽ፣ እንዴት፣ ለምን፣ ምን አጥተሽ፣ እንዴት ምናምን እንዳይሏት ሙስሊሞቹ እዛ አካባቢ እየሄዱ አንዳንድ ማጠናከሪያ ትምህርት እንዲሰጧት አድርግ። ጀዛከላ ኸይር፣ ባረከላ ፊክ፣ ሹክረን። እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም።